የስራ የስኬት ጣላት ሐሳብ ምን ነበር? አከሰመታች አርጋት ዲግሪዛ ቤት ቁጭ ብላለች ጅዋን ዲግሪዛ አዋ ሰርተንጃት በላ የጤና የሰላም ጣላት ጉበት ብዬ ለገላት የሞተችውንና አቷን አያቷን ባልሞያ መጣው ተጫወትክበት አጨንጋፊ መንፈስ ትዳር አፍራሽ ቤተሰበተኝ ልጇን ጥላ እንድትሞት ትዳሯ ብልሽት ታርቂውን ያው እንዲህ ያሰርኳት እሺ ጀግናው ተታለቅስ ደስ ይለኛል አቤትም በዋን ጥጥ ታነሳልከስ ትንሽ ልፍቀት አባክ ጊዜ ስጠኝ አልከስ ፎን ላስ ነገር ግን በዚህ ያለውን እግዚአብሔር ኃይልና ቅባት መቋቋም አይችልም። አንተ ግን አትቻለም አልቻልኩም። የሰው ልጅ ጠላት ለሆነው ለውደቀው መልአክ ስራውን ሁሉ የሚያፈርስ የጌታ ቅባትና ኃይል ያለበት እግዚአብሔር ሰው። የቅዱሳን ጠላት ሰአታን ቋል ለቀቃትና በጌታ በኢየሱስም አው ፍሪ ማነስምሽ ኤልሳ ባልሽት ነው ያለው ከቤት ወጥቷል እንደዚህ አይታችሁ በምንም ምክንያት ባሏት ትቷት ሊሄድ አይችልም አንድ ሁለተኛ ዲግሪ አለሽ ያ ኮሜዲኖስ ተቆልፎበታል 3 አመት 3 አመት ስራም ይባል ነገር የለም ያላችሁ ሰይጣን ሲገባ ይዞ የሚገባው ነገር አለ ሲወጣስ ይዞ የገባው እግዚአብሔርን አመስግኝ አሜን ልጅንም ይሽ እኔ መጣሁ እስቲ ልጅሽ እስቲ አምጣዋት ላይሽ ላይ ቅባት ተጠራሉ ከተቀባሽ ያመጻ ልጅ መከራ አይጨምርብሽ እሺ ምን አረካት? እ? ህይወቷን ሁሉ ተጫወትክበት? እ? ተጫወትክበት? ትዳር እንዳይሳካላት? እ? አንተ ግን አትቻለም አልቻልኩም ኦኬ አልቻልኩም ኦኬ ምን ነበር ግን ሐሳብ? አልቻልኩም ሐሳብ ምን ነበር? አኔ ማከሰመት አጫርጋት እሺ ሰርተንጃት በላ ዲግሪዛ ቤት ቁጭ ብላለች ጅዋን ዲግሪዛ አዋ የታባቶች ውሻ አሰርታማት በላ ማሁን ጉበት ብዬ ለገላት የሞተችውንና አቷን አያቷን ባልሞያ መጣው ሐኪም ቤት አልሄድም ደረሰ ተላለች እጭ ለገላት ነበርኩ ልጇን ጥላ እንድትሞት ተዳሯ ብልሽት ታርጊው እንዲጣላት አዎ በታተንክበት አዎ ከቤት አስወጥቼው አዎ ደረሰ ጋሜጄ ምንም አልሆነልኝም እንድትል እየደጋገምኩ በጆሮዋ ነግራታለሁ ይችላል እግዚአብሔር ትላለች እጭ ያው እንዲህ ያሰርኳት እሺ ጀግናው ድግሪዋን ኮሜዲና ውስጥ አስቀምጣዋለች ስታለቅስ ደስ ይለኛል ኦኬ እ ደስ ይላል ደስ ይለኛል አቤትም በዋን ጥጥ እ ስለዚህ ዳራ ፈረስክ ስራ ዘጋህበት እ ጀርባዋ ላይ ፊቷ ላይ እጇ
አለይ አበላሽዋት የቱ የቱ ጋር ነው እስቲ ያሳየኝ በእጁ ያሳየኝ ለቀቀው እዚ ጋር እዚ እንደለ አበላሽሽው አዋ ምን አባቷ ምን አባቷ አሃ በሽተኛ አረካት ትዳሯን አፈረስክ አዛ ደሞ ስራዋን ዘጋ አዎ ዲግሪ እንዳይሰራ አረክ ኮማዲናውስ ቆልፋብታለች እኮ ኦኬ ኦኬ አሁን ሰዓት ኤክስፐርት ብዬ እናቷን ያሳየዋት በልሟ ያዛሁን ጥራት ያረክ የገለሰልታ ያዝ አሁን ቤት አልሄድም ደረሰ ጋር ሄጄ ፈወሳለሁ ብላ መጣች ስማ አንተ ግን አትቻለም ኢየሱስ ክርስቶስ እዚህ አለ ለምንድነው ጌታ ነው ለምንድነው አንተ ኢየሱስ ነው አሁን ስማ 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 ሰዓት አልቋል በሽታውን ያዝ ተነስተልከስ አሃ ተነስተልከስ ትንሽ ልፍቀድ እባክህ ጊዜ ስጠኝ ኦኬ ጊዜ ልስጥ ኦኬ ግልዜ ልስጥልከስ ትንሽ አምባን ላስ ስታለቅስ ላስ ትንሽ ጊዜ ፈልጋል ትንሽ ጊዜ እ አንተ የቅዱሳን ጠላት ሰዓት አልቋል ልቀቃትና በጌታ በኢየሱስም አው ፍሪ ጂሰስ ነው በገናዬ ከተሰቀለበት ውረድና እኔ ልቀኝበት ሁኔታዎች ሳይቀያየሩ አውቆበት የለው ይላንተ መዘመሬ ምስጋና ለክብር ይገባሃል ጌታ አይባልል ባሪያዎች ወይን ቤት ተጥለው ቀን ሲያመልኩ ቅዱስ ቅዱስ ብለው የወይኒውን መሰረት አናውጠን ተገልጠሃል እስራት ብለው ቅዱስ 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 ጌታ ኢየሱስ ለችግረኛ መስኪን መታሰብ በክብሩ እኔ ማካሪ ከነ መፍቴ ያለ ግራ ለገባ በሰጣው ሰላም ይዘላለም ለአለ ሰላምታ ወደ ቤቴ ገባ ሰላምታ ለችግረኛ መስኪን መታሰብ ማነስምሽ ኤልሳ ኤልሳ አቤት መጀመሪያ መጠይቅሽ ባልሽት ነው ያለው ወጥቷል ለቤቱ ጥሎ ከቤት ወጥቷል እንዴት ወጣ አላቅም እ አላቅም ልጄንም እኔንም ጥሎ ነው ወጥቷል ልጅሽን አሁን እሷ ለሚስትነት ምን ያንሳታል እ ግን እንዴት እንደሆነ በማይታወቅ ምክንያት ባሏ ከቤት ወጥቷል ይሄ አጋጣሚ አይደል ብዙ እህቶች አላችሁ ትዳራችሁ እንደዚህ ፍርስርስ ያለ ሉክ ማን ነው ስምሽ ኤልሳ ኤልሳን ተመልከቱ በምን ምክንያት እንደዚህ አይታችሁ በምን ምክንያት ባሏ ትቷት ሊሄድ አይችልም አንድ ሁለተኛ ዲግሪ አለሽ? አዎ። ኮሜዲኖስ ተቆልፎበታል? 3 አመት። 3 አመት ስራ የሚባል ነገር የለም። ሁለት በህልምሽ እናትሽና የሞቱ አያቷ ይመጣሉ በህልምሽ? በጣም አስቸገረችኝ ሰሞኑን። ሰሞኑን ይመጣሉ? ትመጣለች። በህልምሽ ይመጡ ምንም ይሉሽ? እና እኔ ነብሰ ጥሮኝ ስመረመር ጉበት አለብሽ አሉ። ቆይ ቆይ ግን ይመጣሉ በህልምሽ? ሞቷል ልጣራኝ አው ከኔ ጋር ሁኚ ብላ ልጄን ስትነጥላት አየውኝ ከዛ ትላንትና ሐኪም ቤት ሊሄዳልኩና ደረሰ ጋር ነው የሄደው ሐኪም ቤትማ ሄጄ ጭራሽ በሽታል ጨምረም ብዬ መጣሁኝ ጉበት ኮሜዲኖ ውስጥ ይላችሁ ሰይጣን ሲገባ ይዞ የሚገባው ነገር አለ ሲወጣስ ይዞ የገባውን እግዚአብሔርን አመስግኝ አሜን ባልሽን ትወጃለሽ? አዎ። ቢመጣ አትፈልጋለሽ? አዎ።
ልጥራው? አዎ ልጄንም እሺ እኔ መጣው። እስቲ ልጅሽ ማን ነው? እስቲ አምጧት። ዘመረለ ጓደኛዋ ናት። እስቲ ለጌታ ከፍ ያለ ልልታ አምጦ። ዘመረለ ልጅሽ ናት? ዋው ስንት አመቷ ነው? አመት ከ7 ወር ነይ። አዎ ወጣች። ሃሌሉያ ኢየሱስ ይባረክ። ባለቤትሽ ማን ነው ስሙ? ዳግም። ዳግም የት ሀገር እንዳለ ታውቂያለሽ? አዲስ አበባ። አንቺ የት ነው የምትኖሪው? እኔም እዛው አዲስ አበባ። የት ሰፈር ነሽ? ቱሉ ዲምቱ። ዳግም ቢመለስ አይሻልም? ዳግም በጌታ በኢየሱስ ክርስቶስም አይ ፕሮፌሳይ ጠራው፣ ወደዚህ ቤት ጠራው። እቺ እህት በራሷ አይደለችም፣ እላይዋ ላይ ያለው መንፈስ ነው እንደዚህ ያረጋል። አሁን ነፃ ነች። እግዚአብሔርን አመስግን። ዳግም ፎቶን እሻለሁ። ይዘሽ ልይ ሂጂ። ለጌታ ክብር። ጠላት ተረግጧል። እስቲ ተረግጧል በሉ። የሚያሳዝን ነው ኢየሱስ የሚሰራው ነገር። እስቲ ፎቶውን አሳይኝ። ዳግም ነው? አዎ ዳግም። በጌታ በኢየሱስ ክርስቶስ ስም አሜን። ይመጣል። አሜን። ሰምተሽኛል? አሜን። ዳግም ይመጣል። አሜን። እዚህ ይዘሽው ትመጫለሽ። እሺ። አሜን አሜን። ኢየሱስ ይባረክ። ሃሌሉያ ሃሌሉያ ሃሌሉያ። ለጌታ ለኢየሱስ ክርስቶስ ክብር ስጡ። እልልታ ያለው ሰው ተነስተው ቆሞ እስቲ እልልታ ያምጣ። ሃሌሉያ። ኦ እግዚአብሔር ሆይ እንዴት ድንቅ ነህ! ነፍሳችን ረካ በጉብኝት ጥያቄያችን ትመለሰለ። ስም ይባረክ ከፍ በልል። ኤልሲ እላይሽ ላይ ቅባት እጠራለሁ። አንቺ ከባድ ቅባት ያስፈልግሻል። ከተቀባሽ የአመፃ ልጅ መከራ አይጨምርብሽም። አሜን። ቅባት ላይሽ ላይ ይምጣ። ኢየሱስ ሃሌሉያ። እግዚአብሔር ሆይ እንዴት ድንቅ ነህ! ነፍሳችን ረካ በጉብኝት ጥያቄያችን ተመለሰልን። ስም ይባረክ ከፍ ይበል። አማኑኤል ሆይ እንዴት ድንቅ ነህ! ነፍሳችን ረካ በጉብኝት ጥያቄያችን ተመለሰልን። ስም ይባረክ። ኤልሲዬ ጋድ ብሌስ ዩ። ምስክርነት ኢየሱስ ትመጫለሽ። ጌታን አመስግኚ። በቅርብ ጊዜ እግዚአብሔር ይባረክ። ተፈውሰሻል። ደስ እያለሽ እጂ። ሃሌሉያ ሃሌሉያ። ደስ አለሽ? ነይ ሰላም በያታ። ሃሌሉያ። ከፊት ከፊቴ እየቀደመ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።